ለምን ሰንብታችኋል ውድ የእግዚአብሔር ወገኖች እግዚአብሔር አምላካችንን ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግነዋለን ዛሬም በፊቱ የምንሆነበትንና የእሱን ቃል የምንሰማበትን እንዲ ያለውን የተዋበ ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን ነሆ የአስር ቀን የጾምና የጸሎት ጥናታችን እንደቀጠለ ነው ዛሬ ስምንተኛ ቀን ነው እግዚአብሔር ቢፈቅድ ከእኔ ጋራ የአምልኮ ህይወትና የመጨረሻ ጊዜ መልእክት በሚል ርዕስ አብረን ዛሬ የእግዚአብሔርን ቃል እንካፈላለን ሁላችሁም እንደምታስታውሱት ዋና ርዕሳችን ወደ መሰዊያው መመለስ የሚል ሲሆን በዛ ስር ደግሞ ዛሬ የምናየው የአምልኮ ህይወትና የመጨረሻ ጊዜ መልእክት የሚል ይሆናል ትኩረታችንን የምናደርገው በራእይ መጽሐፍ ምዕራፍ 14 ላይ ይሆናል በዛ ላይ ተመርኩዘን እግዚአብሔር የሚያስተምርንን እንመለከታለን እግዚአብሔር ቃሉን እንዲባረክልን ሁላችንም ጸሎት በማድረግ ወደ እግዚአብሔር ቃል እንሄዳለን የምትወደን አፍቃሪ ሆንግ አምላካችንና አባታችን እግዚአብሔር ሆይ ስለዚህ ጊዜና ስለዚህ ሰዓት እጅግ አደርገን እናመሰግንሃለን ዛሬም ከበጎነት እና ከመልካምነትህ የተነሳ ጌታ ሆይ በፊት የምንሆንበትን ቃልህን የምንሰማበትን ይህንን እድል ስለሰጠህን በኢየሱስ ስም እናመሰግናሃለን አምላካችን ሆይ የቃልህ ብርሃን እንዲበራለን ቃልህን እንድናስተውለው አምላክና አባት ሆይ የሰማነውን ቃል ደግሞ እንድንጠብቀው አንተ እንድትረዳን በኢየሱስ ስም እንጸልያለን ስለ ሁሉም ነገር ተመስገን በክርስቶስ ኢየሱስ ስም አማይ እንግዲህ ራእይ ምዕራፍ 14ት ከቁጥር 6 ጀምሮ ባለው ሀሳብ ዛሬ ከኔ ጋራ ቆይታን እናደርጋለን የምናየው ዋና ሀሳብ የአምልኮ ህይወትና የመጨረሻው ጊዜ መልእክት የምን ይሆናል እና አድቨንቲስቶች እንደ ቤተ ክርስቲያን ወይም እንደ ተቋም የተለየ ጥሪ አለን ብለን የምናምን ህዝቦች ነን የመጨረሻው ፍርድ ከመከናወኑ በፊት ሰዎች ወደ እግዚአብሔር እንዲመልሱ የንስሐ ጥሪ በተለየ መልኩ ለዓለም እናዳረሳለን ብለን የምናምን ህዝቦች ነን የመጨረሻው ፍርድ ከመፈረዱ በፊት የመጨረሻው ፍርድ ከመምጣቱ በፊት እግዚአብሔር ለህዝቦች በሚሰጠው የመጨረሻ እድል ያንን የወንጌል ብርሃን ለህዝቦች ይዘን የምናበራ ህዝቦችን ነን ብለን እናምናለን በጣም ልናስተውለው የሚገባ ነገር ግን ምን ያክሎቻችን በእውነት ያንን ተረድተን ያንን ተግባራዊ እያደረግን ይሆን የሚለው ነው ባለራእይ ዮሐንስ በራእይ ምዕራፍ 14 ከቁጥር ስድስት ጀምሮ ያለውን ሀሳብ የሚናገረውን እንመለከታለን ምንድነው በምድር ለሚኖሩ ቁጥር ስድስት ነው ማነባው በምድር ለሚኖሩ ለህዝብም ለነገድም ለቋንቋም ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራየው በታላቅ ድምፅም የፍርዱ ሰዓት ደርሰዋልና እግዚአብሔርን ፍሩ ክብርንም ስጡት ሰማይንና ምድርንም ባህርንም የውሃ ምንጮች ለሰራው ስገዱለታል ሌላኛው ሁለተኛው መልአክ አሕዛብን ሁሉ የዝሙት ዋን ቁጣ ወይም ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው ሦስተኛውም መልአክ ተከተላቸው በታላቅም ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግዱ በግንባሩም ወይም በእጁ ምልክት የሚቀበል ማንም ቢኖ? እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በሌን ይሰቃያል። የሥቃያቸውም ጢ ስለ ዘላለም እስከ ዘላለም ድረስ ይወጣል ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት ረፍት የላቸውም ቁጥር 12 ላይ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው ይህንን ሐሳብ ባለረአዩ ያቀረበው የሶስቱን መላእክት መልእክት በሁለት ከፍለን ለመመልከትን እንሞክራለን የመጀመሪያውና የሁለተኛው መልእክት በአንድ መጨረሻ ላይ ደግሞ የሶስተኛው መላእክት መልእክት በአንድ ከፍለን በሁለት መልኩ ለማየት እንሞክራለን ዘመኑ ሊጠቃለል ጥቂት እንደቀረ እናስተውላለን መቼም ሁላችንም የመጨረሻው ዘመን ላይ እንዳለን በደንብ ምንረዳ ይመስለኛል ትኩረታችን ከዚህ ሐሳብ እንዳይለይ ልንጠነቀቅ ይገባናል ጥሪ እንዳለን ልናስተውል ይገባናል ከጥሪያችን ላይ ትኩረታችንን የሚስብን ነገር ከኛ ልናስወግደው ይገባል የመጀመሪያው መልአክ መልእክት ምንድነው ያለው በምድር ለሚኖሩ ለህዝብም ለነገድም ለቋንቋም ለወገንም ሁሉ የሚሰብክ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ በሰማይ መካከል ሲበራየው እና ምን እያለን የተናገረው በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርን ስጡት ሰማይንና ምድርን ባህርንም የውሃ ምንጮችን ለሰራው ስገዱለት በማለት ነበር የተናገሩ በዘመናት መካከል እግዚአብሔር መልእክቱ አይለዋወጥም ምን ማለት ነው እግዚአብሔር በአንድ ስፍራ ለሚኖሩ ሌላ መልእክት በሌላ ስፍራ ሌላ መልእክትን አደለም የሚያስተላልፈው እግዚአብሔር በሁሉም ስፍራ ለሚኖሩ በዚህ ክፍል ላይ በደንብ ስናስተውለው የንቢ መልእክት የሚነገረው ለህዝብ ነው ለነገድ ነው ለቋንቋ ነው ለወገን ነው ለሁሉም ህዝቦች በዚህ ምድር ላይ ለሚኖሩ ለማንኛውም ሰብአዊ ይዘ የእግዚአብሔር መልእክት አንድ አንድ መልእክት አለው ያ መልእክት ነው እንግዲህ በዓለም ዙሪያ የሚነገረውም ወይም የሚሰበቀው ይህ መልእክት ለሁሉም ወገን ነው የሚተላለፈው ባለራዩ የተመለከተው መልአክ በሰማይ መካከል እየበረረ ይሄ ደግሞ ፍጥነትን ያሳያል በሰማይ መካከል እየበረረ እየፈጠነ መልእክቱን ከእግዚአብሔር ከሱ ተቀብሎ ለህዝቦች ሲያስተላልፍ ነው በክፍሉ ላይ የምንመለከተው መልእክቱ ምንድነው ካለን መልእክቱ የዘላለም የሆነውን ወንጌልን ነው በክርስቶስ ኢየሱስ በማመን የሚገኘውን እውነተኛን ጽድቅን የሚያመለክት ነው የእግዚአብሔር ጽድቅ ሰዎችን ሁሉ በእምነት ሊቀበሉት የተገባ መልእክት ነው ለህዝብ ሁሉ ለነገር ሁሉ ለወገን ሁሉ በሌላ አገላለጽ ይህ መልእክት የማቴዎስ ወንጌል ምዕራፍ 24 ቁጥር ፍጻሜ ነው ለማለት እንችላለን በዛ ስፍራ ላይ ለህዝብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ዙሪያ ሁሉ ይሰበካል መጨረሻውም ይመጣል ክርስቶስ ኢየሱስ ነው ይህንን ቃል የተናገረው ለህዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ይለዋል በዚህ ስፍራ ላይ ደግሞ የዘላለም ወንጌል ሰዎች ክርስቶስ ኢየሱስን በማመን ክርስቶስ ኢየሱስን በመቀበል የሚያገኙትን እውነተኛን ጽድቅን የሚያመላክት ነው እና ይህ የንስሐን ጥሪ ነው እግዚአብሔር ማንም እንዲጠፋበት አይፈለግም? በጴጥሮስ መጽሐፍ ውስጥ የሚነግረን ያ ነው እግዚአብሔር ስለ ሁሉ ወዶ ይታገሳል ሁሉ እንዲድንለት ስለዚህ የመጨረሻውን የንስሐን ጥሪን እግዚአብሔር ያስተላልፋል ያ ጊዜ ደግሞ ሩቅ አይደለም ወገኖቼ ምን ያክሎቻችንን ይህ የወንጌል ብርሃን ለአዛብ ሁሉ ሊሰበክ እንደሚገባ እግዚአብሔር የንስሐን እድል ለህዝቦች እንደሚሰጥ በማስተዋል ይህን ሐሳብ ይህን ጥሪ ተቀብለን ለመተግበር እየተጋን እየጸለይን ያለ ነው አንዳንዶች ምን ብሎ ያስባሉ ይህ ወንጌል ለሁሉም ሳይሆን ለአንዳንድ ለተመረጡት ብቻ ነው ብለው የሚያምኑ ወይም የሚያስተምሩ ወገኖች አሉ በዚህ ስፍራ ላይ ግን ያንን አንመለከትም እግዚአብሔር ለሁሉም ነው ይህ መልእክት እንዲተላለፍለት የሚፈልገው ለህዝብ ለነገድ ለቋንቋ እግዚአብሔር የፍቅር አምላክ ስለሆነ ማንንም አያስገድድ ነገር ግን መልእክቱ ለሰው ልጆች ሁሉ እንዲላክ ይፈልጋል እንዲደርስ ይፈልጋል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር እንዲሁ ዓለምን ወዷልና አንድያ ልጁን ወንስ ሲሰጥ ድረስ የሚለው እግዚአብሔር አንድያ ልጁን የሰጠው ለዓለም ሁሉ ነው ለተወሰኑት ብቻ አይደለም እግዚአብሔር ለሁሉም ልጁን ኢየሱስ ክርስቶስን አሳልፎ ሰጥቷል ሁሉ እንዲድልለት ስለሚፈልግ ቤትኞቹ ላይ ይፈረዳል ባላመኑት ላይ በእርሱ ባላመኑት እርሱን ባልተቀበሉት ላይ እግዚአብሔር ፍርዱን ያስተላልፋል ስለዚህ ይህ መልእክት ለህዝብ ሁሉ የሚሆን የመጨረሻ መጨረሻ ነው ምን ነው መልእክቱን የምናስተላልፈው ካለን የእግዚአብሔር የፍርዱ ሰዓት ደርሰዋል የእግዚአብሔር ፍርድ የሚሰጥበት የመጨረሻው ጊዜ መጥተዋል እግዚአብሔርን ፍሩት እግዚአብሔርን አክብሩት እውነተኛ አምልከው ለእግዚአብሔር ስጡ እውነተኛውን አምልከው ለእግዚአብሔር አምጡ ሰማይንና ምድርን ባህርንም በውስጡ ለሰራው ለእግዚአብሔር ስገዱለት እያልን ለወገኖች የምናስተላልፈው ወንጌል ነው ወይም ትምህርት ነው በዚህ ስፍራ ላይ የዝግመተ ለውጥን ሀሳብ የሚያራምድ ወይም የሚቀበሉ ሰዎች በዚህ ሀሳብ ውስጥ ሆነ ስንመለከተው የእነሱ አስተምሮ ትክክል እንዳልሆነ እንመለከታለን ምክንያቱም ሰማይንና ምድርን ባህርንም የሰራ እግዚአብሔር እንዳለ በዚህ ስፍራ ላይ ስለሚያረጋግጥልን ማለት ነው ሁለተኛው መልአክ የሚያስተላልፈው መልእክት ምን እያለ ነው አህዛብን ሁሉ የዝምቷን ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ነው የሚያስተምረው ወይም መልእክቱን የሚያስተላልፈው አንድ ልናስ ተብሎ የሚገባ ሀሳብ ይህ የሶስቱ መላእክት መልእክት የተለያየ ሶስት መልእክት ሳይሆን በሶስት መልአክቶች የተነገረ ነገር ግን አንድ ሀሳብን ተከታታይነት ያለው አንድ ወጥ የሆነ መልእክትን እያስተላልፈ መሆኑን ነው ይህም መልእክት በተለይ የሁለተኛው መልክ መልእክት በደም እንድናስተውለው ስለ ታላቂቱ ባቢሎን እዚህ ላይ ስለተጠቀሰችው ስለ ታላቂቱ ባቢሎን አወዳድቅ ትንሽ ልናስተውል የሚገባ ነገር እንዳለ ትንሽ ልናስተውል የሚገባ ነገር መኖር አለበት በትንቢተ ዳንኤል ምዕራፍ አራትና አምስት ላይ የተፈጸመ አንድ ታሪክ አል በዚህ ስፍራ ላይ የምንመለከተው በተለይ ምዕራፍ አራት ላይ ንጉሱን አቡከደና ጾር አንድን ህልም እንደተመለከተ ነው ህልሙ ደግሞ እንዳስጨነቀው ይናገራል ቁጥር አምስት ላይ ስናገር ህልም አለ እርሷም አስፈራችኝ ይላል በአልጌ ላይ የነበረው ሀሳቤና የራሴን ራእይ አስጨነቀኝ ስለዚህ የዚህን የህልሙን ትርጉም እንዲነግሩኝ ተርጓሚዎችና አስማተኞች ከለዳውያንና ቃላተኞችን እንዲያመጡልኝ ጠየኩኝ ፍቺውን ግን ሊያስታውቁኝ ግን አልቻሉም ቁጥር ስምንት ላይ ሲናገር በመጨረሻም የቅዱሳን አማልክት መንፈስ ያለበት እንደ አምላኪ ስም ብልጣሱር የምለው ዳንኤል ወደ እኔ መጣ እኔም ህልሙን ነገርኩት ከዛ በኋላ የህል ተርሟሚዎች አለቃ ብልጣሱር ሆይ የአማልክት አምላክ መንፈስ በአንተ ውስጥ እንዳለ ከሚስጥርም ሁሉ የሚያስቸግር እንደሌላ አውቅ ያለሁና ያለምኩትን የህልሜን የራእይ ፍቺ ንገረኝ በማለት ንጉሱን ጾር ለዳንኤል ይነግረዋል ከዛም ዳንኤል ይህን ራእይ መስማት ይጀምራል ራእዩ ምን ብነው ንጉሱም ይነግረው የራሴ ራእይ በአለገይ ላይ ይህ ነበር እነሆ በምድር መካከል ዛፍ የሁ ቁመቱ እጅግ የረዘመ ዛፍ ነበረ ዛፉም ትልቅ ሆነ በረታም ቁመቱ እስከ ሰማይ ደረሰ መልኩም እስከ ምድር ሁሉ ድርቻ ታየ ቅጠሉም የተዋበ ነበረ ፍሬውም ሁሉ ነበረ ለመብል ሁሉ ነበረበት ከጥላውም በታች የምድር አራዊት ያርፉበት ነበረ በቅርንጫፎቹም ውስጥ የሰማይ እፎች ይቀመጡ ነበረ ስጋ ለባሽ ሁሉ ከእርሱ ይበላ ነበረ በአልጋይ ላይ በራሴ ላይ ያየው እነሆም አንድ ቅዱስ ጠባቂ ከሰማይ ወረደ በታላቅ ድምፅ እየጮኸ እንዲያል ዛፉን ቆረጡት ቅርንጫፉን ጨፍጭፉት ቅጠሎቹንም አራክፉ ፍሬውንም በትኑ አራዊትንም ከበታችሁ ወፎቹንም ከቅርንጫፉ ይሸሹ ነገር ግን ጉቶን በምድር ውስጥ ተዉት በመስክም ውስጥ በብረትና በናስ ማሰሪያ ታስሮ ይቆይ በሰማይ ጠል ይረስረስ እድል ፈንታውም በምድር ሳር ውስጥ ከአራዊት ጋር ይሁን ልቡ ከሰው ልብ ይለውጥ የአውሬም ልብ ይሰጠው ሰባት ዘመናትም የሚለፉበት ልዑል በሰው በሰዎች መንግስት ላይ እንዲሰለጥን ለወደደውም እንዲሰጠው ከሰውም የተዋረደውን እንዲሾምበት ህያዋን ያውቁ ዘንድ ይህን ነገር የጠባቂዎች ትዛዝ ይህም ፍርድ የቅዱሳን ቃል ነው ይህ ነበረ ንጉሱ ጾር የተመለከተው ህልም በዚህ ጊዜ ዳንኤል ልቡ ታወከ ይላል መጽሐፍ ቅዱስ ሲናገር ተጨነቀ በጣም ለመናገርም አልፈለገም መናገርም አልደፈረም በዚህ ጊዜ የነበረ ንጉሱ ምን አለው ንጉሱ መልሶ ምን አለው ለዳንኤል ወይም ብልጣሶር ብሎ ለሚጠራው ብልጣሶር ሆይ ህልሙንና ፍቺው አስቸግረህ አለው ብልጣሶር መልሶ ጌታ ሆይ ህልሙ ለሚጠሉ ፍቺውም ለጠላቶች ይሁን አለው ያስጨነቀው ዳንኤልን ያስጨነቀው የህልሙ ፍቺ ነበረ የነበረው የበረታውም ቁመቱ እስከ ሰማይ የደረሰው መልኩም እስከ ምድር ድረስ ሁሉ የታየው ቅጠሉም አምሮ የነበረው ፍሬው የበዛለት ለመብል ሁሉ የነበረበት በበታቾቹም የምድር አራውት የተቀመጡበት በቅርንጫፎቹም የሰመፎች ያደሩበት ያይኸው ዛፍ ንጉሶ አንተነ አንተነ ታላቅነት በስቶላ እስከ ሰማይ ድረስ ሆኗል አንተ ዳርቻ ድረስ ነው ጉዛትህ ነገር ግን ከሰማይ የወጣ ቃል አለ ዛፉን ቁረጡት አጥፉትም ጉቶውን ግን ተዉት በብረት ማሰሪያ ታስሮ በመስኩ ውስጥ ይቆያል በሰማይ ጥልር ሰባት ዘመናት ያልፉበታል። እድል ከሰዎች ጋር ሳይሆን ከአራዊት ጋር ይሆናል አራት ላይ የዳንኤልን ምክር ለንጉሱ ምን ይለዋል ንጉስ ወይ? የወረደው የልዑሉ ትእዛዝ ነው የእግዚአብሔር ትእዛዝ ነው እግዚአብሔር በሰው ልጆች መንግስት ላይ ይሰለጥናል ይህን እንድታውቅ ይፈልጋል ለወደደው እሱ ደስ ስለተሰኘው እንዲሁ ይሰጠዋል ይህን እስከ ስትረዳ ድረስ ከሰዎች ተለይተ ተሰደዳለ መኖሪያህም ከምደራራዊት ጋር ይሆናል እንደ በሬ ሳር ትበላለ ትገደዳለህ በሰማይ ጥልት ረሰርሳለ ዘመናት ያልፉባል የዛፉን ጉቶ ይተዉት ዘንድ ማዘዙ ስልጣን ከሰማይ እንደሆነ ካወቅ በኋላ መንግስተ ይቆይሃላል ከዛ በኋላ ምክሩ ምንድ ነው ወይ ስለዚህ ምናልባት የደነ ዘመን የረዝምህልህ እንደሆነ ምክሪ ደስ ያሰኝ እንደሆነ ኃጢአትንም በጽድቅ በደልህንም ለድሆች ለመመፅወት አስቀር። ግን የሚያሳዝነው ይህን ምክር ከሰማ በኋላ ንጉሱ ናቡከደነጾር ከአስራ ሁለት ወራት በኋላ መጽሐፍ ቅዱስ ሲነግረን ከአንድ ዓመቱ በኋላ ህልሙንም ረሳው የተነገረውንም መልእክት ዘነጋ ከዛ በኋላ በቤተ መንግስቱ ላይ ሆኖ ቆሞ ሲመለከት ምን ብለው ተናገረ ይህች እኔ በጉልበቴ ብርታቴ ለግርማዬ ክብር መንግስት የመንግስት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችም ምን ብሎ ተናገረ በዚህ ጊዜ ትእዛዝ ከሰማይ ወጣ ንጉሱን ናቡከደነጽር ሆይ መንግስት ከአንተ ዘንድ አለፈች ተብሎ ተነገረው ልዑል እግዚአብሔር በሰዎች መንግስት ላይ እንደሚሰለጥን ለወደደውም እንደሚሰጠው እስክታውቅ ከሰዎች ትለያለ መኖሪያ ከመደራረቡት ጋር ይሆናል እንደ በሬ ሳር ትበላለ ሰባት ዘመናት ያልፉ ከዛ በኋላ በጣም በሚያሳዝን ሁኔታ ልክ ንጉሱ ቤተ ቤተመንግስት ውስጥ ባለበት ሁኔታ እንደ እንስሳ እንደሆነ መጽሐፍ ቅዱስ ይናከራል። ፀጉሩም እንደ ንስር ጥፍሮቹም እንደ ወፎች ድረስ ከሰዎች ተለይቶ ተሰደደ እንደ በሬም ሳር በላ አካሉን በሰማይ ጠለረሰረሰ የከሆነ በኋላ ከሰባት ዓመታት በኋላ ዘመኑ ሲፈጸም እኔን አቡከለነጾር አይነቼ አነሳዋለ መጀመሪያ ላይ በትዕቢትና በኩራት የተናገረውን አቡከለነጾር አሁን አስተዋል አእምሮዬም ተመለሰልኝ ተዛ ልዑልን ባረኩት ለዘላለም የሚኖረውንም አመሰገንኩት አከበርኩትም ግዛቱ የዘላለም ግዛት ነው መንግስቱም ለልጅ ልጅ ነው እግዚአብሔርን አመሰገነ ጾር አንድ ነገር ተረዳ ምን ብሎ ነው የተናገረው እግዚአብሔር ለወደደው እግዚአብሔር በሰው ልጆች መንግስት ላይ ሰለጥነው ለወደደውም መንግስቱን አሳለቁ ይጣል በማለት እንተናገረ ከዛ በኋላ እንግዲህ አማካሪዎቹ ፈለጉት መኳንንቶቹ አገኑት በመንግስቱ ላይ ድጋሚ ጻና ተጨመረላት ይህ ከሆነ ከሰላሳ ሁለት አመት በኋላ የንጉስ ጾር የልጅ ልጅ የሆነው ሶር በምዕራፍ አምስት ላይ ስንመለከሳለ ስልጣኑን ተረክቦ ባቢሎንን ያስተዳድራት ነበረ። ከዛ በኋላ ትልቅ ድግስን እንዳደረገ መጽሐፍ ቅዱስ ይነግረናል ትልቅ ድግስን አደረገ ከዛ በኋላ ግን ያልተፈቀደለትን ነገር እንዳይሆን መሆን የሌለበትን ነገር አደረገ ከኢየሩሳሌም የወሰዷቸውን በእነሱ ቤተ መቅደስ ያስቀመጧቸውን የቤተ መቅደሱን እቃዎች እንዲያመጡ ንጉሱ ብልጣሶር አዘዘ ከዛ በኋላ ያንን እነኛን እቃዎች የወይን ጠጅ መረጊያ መጠጫ አድርገው ተጠቀሙባቸው ከዛ በኋላ የእግዚአብሔር እጅ ከሰማይ ወታ በግድግዳ ላይ እንደ ጻፎች ይናገራል ይህ ከሆነ በኋላ ንጉሱም መኳንንቶቹም በጣም ተደናግጠው ግራ በገባቸው ጊዜ ዳንኤል ወደ ንጉሱ ተጠርቶ መጥቶ ይህን መልእክት ነገረው ቁጥር 18 ላይ ንጉሶ ወይ ልዑል አምላክ ለአባትን ለናቡከደነጾር መንግስትንና ታላቅነትን ክብርና ግርማን ሰጠው ስለ ሰጠው ታላቅነት ወገኖችና አህዛብ በልዩ ልዩም ቋንቋ የሚኖሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር የፈቀደውን ይገላል የፈቀደውን በህይወት ያኖር ነበር የፈቀደውን ያነሳ የፈቀደውን ያዋር ነበር ልቡ ግን በታበየ በኩራት ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተወረደ ከብሩም ተለዩ ልዑል አምላክ በሰዎች መንግስት ላይ እንዲሰለጥን የሚወድደውን እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ ልቡም እንደ አውሬ ሆነ መኖሪያውም ከምድረ በዳ አህዮች ጋር ነበረ እንደ በሬሳ አልበለ አካሉን በሰማይ ጠል ረሰረሰ ብልጣሶ ያለው አንተ ልጁ ስትሆን ይህን ሁሉ እያወክ በሰማይ ጌታ ላይ ልብ ኮርቷል እንጂ ልብህን አላወረድክ የመቅደሱ ንቃዎች አምጥታችሁ ተጠቀማችሁባቸው ከዛ በኋላ እግዚአብሔር ትእዛዝን አስተላልፏል በሚዛን ተመዝነ ቀለ ተገኝል መንግስት ካንተ ተላልፏዋለ ለሚዱንን ለፋርስ ስትዋል ይህ የሆነ ባለበት ጊዜ ነው እንግዲህ የታላቂቷ የባቢሎን ፍጻሜ እንደሆነ መጽሐፍ ቅዱስ በጉሩም ሁኔታ ዘግቦልን እንመለከታለን ባቢሎን ለምን ወደቀች ካለን መመለክ የሚገባው ክብር ሊሰጠው የሚገባው እግዚአብሔርን ሰላላ ከበረች ነው እዚህ ላይ ትኩረት ልናደረግበት የሚገባው ነገር ቢኖር ዳንኤል ለበልጣ ሶር የነገረው እያወክ እያወክ ነው ይህንን ያደረግከው አንዳንድ ጊዜ ወይም ደግሞ ሰዎች ትክክለኛ የሆነውን የእግዚአብሔርን ወንጌል እያወቁ ሳይቀበሉት ሲቀሩ ወይም ደግሞ እያወቁ ያልተገባውን ነገር ሲያደርጉ ሳለ ውድቀት እንደሚያጋጥማቸው ልናስተውል ይገባናል ሌላኛው በዚህ ስፍራ ላይ የምንመለከተው ሀሳብ የዝሙቷን ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች እያለን ተናገረው ይሄ የዝሙቷን ወይን ጠጅ ወይም የዝሙቷን እያለ እየተናገረ ያለው መንፈሳዊ ምንዝርነትን እንደሆነ በራእይ ምዕራፍ 13 ላይ ሄደን ልንመለከትን እንችላለን ይህ ደግሞ ራስን ከፍ ከፍ የማድረግንና በእግዚአብሔር ቦታ ላይ ራስን ማስወደስን የሚያሳይ ነው ይህም ብቻ ሳይሆን በእግዚአብሔር ቃል ላይ ከተመሰረቱት ከእውነተኛ አምልኮ ከእውነተኛ ትምህርት ርቆ መቆምን በተሳሳተ ትምህርት ውስጥ መገኘትን በተሳሳተ አምልኮ ውስጥ መሆንን የሚያሳይ እንደሆነ ልናስተውል ይገባናል ስለዚህ የእግዚአብሔር ጥሪ ምንድነው በራእይ ምዕራፍ 18 ቁጥ4 ላይ ከኃጢአቷና ከመቅሰትፏ እንዳትሰክሩ ከባቢሎን ምን አድርጉ ነው ቁጡ ነው በሁለተኛ ክፍል አድርገን የምንመለከተው የዚ የሶስተኛውን መላእክት መልእክት ነው የመጀመሪያው መልአክት መልእክትና የሁለተኛው መላእክት መልእክት ስንመለከሳለ የመጀመሪያው መላእክት መልእክት ለህዝብ ሁሉ የሚነገር የመጨረሻ የንሳን ጥሪ ወደ እግዚአብሔር እንዲመለሱ ለእግዚአብሔር የሚገባውን ክብር እንዲሰጡት ለእግዚአብሔር የሚገባውን ስግደት እንዲሰጡት ለአምላክነቱ ያንን እንዲያደርጉ የሚያስተላልፍ መልእክት ሲሆን በሁለተኛው መልእክት ደግሞ የምንመለከተው ታላቂቱ ባቢሎን እያወቀች ትክክለኛ ባልሆነ መንገድ መሄዷ ለውድቀት እየዳረጋት እንደሆነ የሚገልጽ ሀሳብን የምንመለከተው በሶስተኛው መልእክት መልእክት ደግሞ የምናየው ሀሳብ ምንድነው ለአውሬው ለምስሉ የሚሰግዱ በግንባር ወይም በእጃቸው ላይ ምልክትን የሚቀበሉ እነርሱ ራሳቸው በእግዚአብሔር ቁጣ ስር እንደሚወድቁ ይናገራል ወገኖቼ ጊዜ ይመጣል ዓለማችን ከሁለት ጎራ የምትከፈልበት በአንድ በኩል የእግዚአብሔርን ጽድቅ ተቀብለው በእምነታቸው የሚጸኑ በሌላ በኩል ደግሞ እውነተኛ ከሆነው ከእግዚአብሔር ወንጌል ወጥተው በሌላ ስፍራ ወይም ደግሞ በሌላ ትምህርት ውስጥ የሚጸኑ ሁለት ጎራዎች ይኖራሉ ወይም ደግሞ በሌላ አገላለጽ የእግዚአብሔር እውነተኛ የሆነውን ሰንበት ቅዳሜን የሚያምኑ እና እሁድን የሚከተሉ ሁለት ጎራዎች ይኖራሉ እነኚህ ሁለት ቀናት ሁለት የተለያዩ ስርዓቶችን የሚያሳዩ ናቸው በአሁኑ ሰዓት የእግዚአብሔርን እውነተኛ የሆነውን ጽድቅ ተቀብለው እግዚአብሔርን እየፈሩ በሁድ ቀን ግን አምልኮ እየፈጸሙ ያሉ ወገኖች አሉ በሌላኛው ስፍራ በሌላኛው በኩል ደግሞ ምንም እንኳን በቀዳሜ ቀን አምልኳቸውን እያደረጉ ያሉ ቢሆንም በእውነተኛ የእግዚአብሔርን ጽድቅ ሳይሆን በራሳቸው ጽድቅ ተመክተው እግዚአብሔርን በእውነተኛ ባለማመን የሚመላለሱ ደግሞ ሌሎች ወገኖች አሉ መጽሐፍ ቅዱሳችን ልዩነትን እያደረገ አይደለም ያለው ለሁለት ጎራ የምንከፈልበት ልዩነት የሚመጣበት ጊዜ ገና ነው እሱ ሩቅ አደለም እሱ ይመጣ ስለዚህ መልእክታችን ምንድ ነው የቅዱሳን ትዕግስት ይህ ነው የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ እምነትን የሚጠብቁ እነዚህ ናቸው የሚል ነው ወገኖቼ መልእክት አለን ለህዝቦች የምናስተላልፈው መልእክት ህዝቦች ወደ እውነተኛው ወደ ዘላለማዊ ወንጌል ወደ እግዚአብሔር እንዲመለሱ ነው ጊዜው እንደደረሰ ጊዜው እንዳለቀ በእውነት ሊመለክ የሚገባው አምላክ እንዳለ ልናስተውልና ልንነግራቸው ይገባናል ነገር ግን ይህም በማይቀበሉ ይህም በማያደርጉ እያወቁ ከእግዚአብሔር በሚሸሹት ላይ ደግሞ ውድቀት እንደሚመጣ ልንነግራቸው ይገባናል ስለዚህ ዛሬ ልናስተውል የሚገባው ነገር ቢኖር የእግዚአብሔር መልእክት በታላቅ ኃይል የሚነገርበት ጊዜ እንደሚመጣ እኛ ደግሞ መልእክት ያለን ህዝቦች እንደሆነ ልናስተውል ይገባናል ወገኖቼ በዚህ ምድር ሀሳብ በዚህ ምድር በኑሮ ውጫ ሩጫና ውጠት ተይዘን ከእግዚአብሔር ሀሳብና ከእግዚአብሔር መንግስት እንዳንጎድል እግዚአብሔር ሱ ራሱ ይጠብቃል መልእክት አለን የምናስተላልፈው ቃል አለን ለሰዎች የምንሰጠው ከእግዚአብሔር የመጨረሻ ስራ ጋር አተባብረን የእግዚአብሔር የመንግስቱ ወኪሎች ሆነን የምንሰራው ስራ እንዳለን ልናስተውል ይገባናል ብዙ ጊዜ አብዛኞቻችን ቅዳሜ የመጣን የምንመለስ ቅዳሜ የመጣን እግዚአብሔርን አምልክን ዝም ብለን የምንወጣ መልእክት የሌለን ጥሪያችንን የማናስተውል እንደሆነ ረዳለሁ። ዛሬ ግን ልናስተውለው ወይም ልንጸልይበት የሚገባው ነገር ቢኖር እግዚአብሔር የመጨረሻውን መልእክት እንድናስተላልፍ ሀላፊነት የሰጠን ህዝቦች እንደሆነ ልንረዳና ልናስተውል ይገባናል የእግዚአብሔር የፍርዱ ሰዓት ደርሷል ለእግዚአብሔር ክብር እንድንሰጠው ሰማይና ምድርን ባህርንም ለሰራው ለሱ የሚገባውን ክብር እንድንመልስ እግዚአብሔር እንዲረዳን ልንጸልይ ይገባናል ህይወታችን የአምልካው ህይወታችንን ልንፈትሽ የመጨረሻውንም ጊዜ መልእክት ጠንቅቀን ልንረዳ ይገባናል ይህንን ማስተዋል እንድንችል እግዚአብሔር በጸጋው ሁላችንን ይርዳን ጸሎት እናድርግና የዛሬ ፕሮግራማችንን እንጨርሳለን የምትወደን አፍቃሪ የሆንክ አምላካችንና አባታችን እግዚአብሔር ሆይ ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግንሃለን አባታችን ሆይ ቃልህን ስለላክልን ተመስገን እባክ ጌታ ሆይ ጥሪ ያለን ህዝቦች እንደሆነን እንድናስተውል መልእክት የሰጠህን እንዳለ መልእክታችንን እንድናስተውል ለህዝቦች ሁሉ ይህን የዘላለም ወንጌል ይዘን የምንወጣ ህዝቦች እንደሆነን እንድናስተውል ለዛም ልባችንን እንድናዘጋጅ በኢየሱስ ስማንተ እንድትረዳን እንጸልያለን ዛሬም ቢሆን እግዚአብሔር ሆይ የዚህን የመንግስትን ወንጌል ለህዝቦች ሁሉ እንድንናገር አቤቱ አምላክና አባት ሆይ መርጠ በዚህ ምድር ላይ ስታስቀምጠን የመረጥክን ለዚህ ዓላማ መሆኑን እንድንረዳ በኢየሱስም አንተ እንድትረዳን ስለ ስለነበረን ጊዜ ሁሉ ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን Carvajo, Yale, the moon, Taukawa, <laughs> Palel, Yetun, no, Mitsha, Eyal, considerate, Majem Namo Lawa, the Kasye, answer, Jemmy, Katal, Meswa.

saw walan raasni salazi raasi hia wna kidu satakee fit endessen dasen you sakat kunlesaw wal hia wun layu ta am ya maaza shufta honni lekra